هي تقام بيت نيوم جزي بنوغسوم بيهون بدرجم بيهون بكفت نيوم يتا أجر على النتني تكلاك لا تقامنا رأيتن كافركا يتشاله قدامي أيرين لما جنباتنا ويسرنا لنا وجا بلاتفورم بتشابنا لما يزوي إير فورس إلا أن أجر وبهتم جمر يتاسي قدواتن ملاو إثيوبياويان በርብርብ የሚሰሩት ትልቅ ሜጋ ፕሮጀክት ያንን ግድብ ከጠላት ያየር ጥቃት መጠበቅ ያንን አስተማማኝ በሆነ መልኩ እየጠበቅን እንገኛለን በዚህ ባጭር ጊዜ ውስጥ ለራሳችን በሚገርም ሁኔታ አውሮፕላኖችን ሰርተን አስመረናል ዝግጁነትን አረጋግጠናል የውጭ ምንዛሬ አግኝተናል ነገ ደግሞ ሀብት የሚሆነውን ደግሞ የእውቀት ቴክኖሎጂ ሽግግርም ማረጋገጥ ችለናል አየር ኃይላችን ሶስት ነገሮችን በመሰረታዊ ምክንያት እየሰራ ነው። አንደኛው ተወዳዳሪ የተመለሰባቸውን እዳዎች እየከፈለ ነው። ሁለተኛው ይሄን ጀነሬሽን የሚመጥን ስራ እየሰራ ነው። ሶስተኛ ለፊውቸር ጀነሬሽን እየሰራ ነው። በዚህ በአንድና በሁለት አመት ውስጥ በኢትዮጵያ ታሪክ ያልተበረሩ በረራዎች ናቸው ተበረሩት። ከፍተኛ አቅም ተፈጥሯል ማለት ነው። በሚሰሩ ፕሮጀክቶች በሚስባገ አጠቃላይ ባህሪቱ አደረነት ኮንፊደንስ ነው ህዝባችን።